ይሆናል። ጃሮታን አቋርጠን ስንሄድ የጃሮታ ሴት እንጨለቅማ ትሄዳለች። እንጨለቅማ ስትሄድ ያቺ ሴት ይወምን አለችና ጁንታ መስለናታል። ደህና አደርሽ ብለን ልፈስን በዛ ቀጠና ሀጁንታዎች አረሪ ተነስተ ሁለተኛ ክፍለ ጦር ኮሎኔል ደርበው ምስጋናን አቀርባለሁኝ። እና እዚች ቦታ ላይ አሁን ጥርሳችንን እየገለጥን አሁን እየተደሰትንባት ያላት ቦታ ቀንም ማታም ጨለማ ነበረች፣ ግን አልሐምዱሊላህ ብዙ ጓደኞቻችንን አጥተናል። አሁን ግን ወደ ብርሃኑ ገብተን አሁን ጥርሳችንን እየገለጥን አሁን ጥሩ ምግብ እየበላን ጥሩ አየር እየወሰድን አሁን ወደ ብርሃኑ ገብተን የሚያምር ልብስ ለብሰን አቀኗ ደርሰናል ማለት ነው። አንድም አመሰግነው እውነትና እውነት እንደምትመጣ ውሸት ከውሸቷ እውነት ከእውነቷ እንደምትደርስ እጠብቃን ነበር። ዛሬ ደርሳለኝ ማለት ነው። ታፍነን የት ወደቃችሁ? አንድ ቀንም የትጥቅ መፍታት፣ አንድ ቀንም የመፍረግረግ፣ አንድ ቀንም የፍራቻ፣ አንድ ቀንም የራብ፣ አንድ ቀንም የጉዞ ፍራት ሳይኖርብን የአረሪትን ነበልባል በመያዝ እስከ ጃሮታ እስከ ገንቦበር የተንከራተተ ጀግና ነው። ይችን ጨለማ ግን የሚያስታውሰን ሰው ስላጣን በጣም ተከፍተን ነበረ። አሁን ግን እውነትና እውነት ትደርሳለች፣ ውሸትም ከውሸት ስለምትደርስ ዛሬ ቀን ደርሳልናለች ማለት ነው። እና ይህን ጨለማ ይህን ብርሃን የወሰደልን የወሰደውን ወስዶ አሁን ጥሩ አየር እየወሰድን ያለንን እንኳን በሰላም አደረሳችሁ እላለሁኝ። ከዛ በመቀጠል እንዳይረዝምባችሁ መሐመድ ሞላ አባታችን ሱምና ሙሳ መሐመድ ትጥቅ መሸከም የማይችሉ አባቶቻችን ኮቸሮ መከላከያ አንጠባጥቦት እያመለጠ የወደቀውን ኮቸሮ እየለቀምን እየበላን ያንን በጎናችን ትልቅ ድል ያደረጉልን አባቶቻችን እነዚህን ሰው ሳላስታውስ አላልፍም። አይዟችሁ በጎናችሁ ነን። ትጥቅ ይዘን ሲያውነ ጃሮታ ላይ የሚገርማችሁ ነገር የጁንታ ቀጠና በስተቀር አንድም የማንም ሰራዊት የማንም ትጥቅ አትንቀሳቀስበትም። በዛ ገጠመኝ ላውራችሁና ትጥቅ ታጥቀናል። ጃሮታን አቋርጠን ስንሄድ የጃሮታ ሴት እንጨለቅማ ትሄዳለች። እንጨለቅማ ስትሄድ ያቺ ሴት ይወምን አለችነ ጁንታ መስለናታል። ደህና አደርሽ ብለን ልፈስን በዛ ቀጠና ሀጁንታዎች አረሪ ተነስተን ነሄድ ነው። ከዛ እንደምን አደርሽ ብለን ስናልፋት አልሐምዱሊላህ እንደናችሁ የማይለመደውን አስለምዳችሁ እኮ ጠፋችሁብን፣ ወዴት ጠፍታችሁ ነው አለችነ ጁንታ ነው የመሰርናት። ስቀን አዎ አለንላቸው አይዞሽ ብለን እኔ እንደውም ልግረፋ ብዬ ነበረ። ተዋት አትግረፋት ጭንቀት ነው ብለውኛል። ዝም ብለን አልፈናት ሂደናል። ያንን አቋርጠን ገንቦበር ሂደን ከረምቡላ የሚጫወቱበት ቦምባችንን አብሪ ጥይት አድርገን እዛ ቁጭ ብለናል። እራብ ወላሂ ምስክሬ ነው፣ ሶስት ቀን ሙሉ ነው እራብ የተጫወተብን። እዛ ተቀምጠናል። ከዛ የጁንታውን ደካማ ጎን እየፈለግን እየለበለብን ስለነበረ ማለት ነው። ከዛ በመለስ ቦፋ ላይ የነበረ ውጊያ ላይ አንድም ትጥቅ የለኝም፣ አንድም መሳሪያ የለኝም። ይህ ሁላ ጁንታ ሰቃቂና ሰው በላ ስለነበረ ጉልበቴን አጥፌ እጄን አጣጥፌ ጁንታው ሀኔ በታች እንጂ ሀኔ በላይ እንዳላደለ ስላወኩኝ መፈርጠት አልፈለኩም። ሀማነም ሀመሳሪያ የሚቀብሩትን ሰዎች የሚሸሹትን ሰዎች 28 መሳሪያ ተውሻለሁ። የሚገርባችሁ ነገር ተውሶ ማለት ነው። የአንዱን ሳምንት አንዱን 15 ቀን የአንዱን አንድ ወር። ግን በጣም አሰቃቂ ብሸሽሳ ሚስቴንም እኔንም አገሬንም ስለሚበሉኝ ወዴት ነው የምሸሸው? አንድም ቀን የመፍረግረግ አንድ ቀንም የመሸሽ አላደረግንም። አዚች ቦታ ጁንታ የአረሪትን ነበልባል በመያዝ ማለት ነው አረሪትን ላበ ትልቅ ህይወቴን ትልቅ ነገር ያደረጉልኝም ባለውለታዬን አረሪትን አረሰም። አይዞህ በጎንህ ነን እያሉ እኔ ጋር ሲታገሉ የነበሩ ልጆች ማለት ነው።
ሁላችሁም እንዳልተራችሁ ብዙ ናችሁ። አረሪ ላይ ቀዳሚ የነበረው ጊያ ላይ የተውሶ መሳሪያ ይያለሁ አመራሮቼ ላይ እንዲያሉ አቃለሁ ውሃ ታንከሩ አካባቢ ላይ ነው። ከዛ 100 አለቃ አንድ ኦፕሬተር ተየባቸዋለሁ የራሴ ግሌ ህይወት ማለት ነው። ከዛ በመከተል ጃሮታን ጨቆርሳን በማሳደድ አራጋማ የሚባል ጓደኛ አለ እሱ ጋራ ሁለት ኮማንዶዎች ተለንባቸዋል። ቱርክ ካምብ ወደዚህ ማዶና ሀዋቢን ሳማህ ላይ ማለት ነው ሁለት ኮማንዶ ተለናል። ከዛ በመከተል አሁን እነሱ ኮማንዶ ይከታልኩ በኋላ አሁን አርፌ ሰኞን አርፌ ማክሰኞ እንደገና ሶስት እግረኛዎች ሙሉ ትጥቄ ታጠቁ ሶስቱን መትቻለሁ። ሶስቱንም ስመታ ሶስት መሳሪያ ገፍቻለሁ ሁለቱን በጥይት አንዱን በቦምብ መትቻለሁ። ለጓደኞቼ ለብቻ ለስገበገብም አልችልም መሳሪያ አጥቶት ነበርብኝ አንገቴን አስደፍቶኝ የነበረው መሳሪያ አጥቶት ነው። መሳሪያ አንድ መሳሪያ ለራስ አርጋለሁ ለሁለት ወገኖቼ መሳሪያውን ሁለት መሳሪያ አስታጥቄያለሁ። ከዛ በመቀጠል ጁንታው አገሩን እግሬ አውጣኝ ብሎ አገሩን ለቆ ሄዷል። አሁንም ሙነትና ሁነት ነው መመሰክርላችሁ ያረሪት ነበልባል ይያሁን ማለት ነው። ለሚመጣው ወረዳችንንም ክልላችንንም መንግስታችንንም እንዲያቀልልን ፈልጋለሁ። ለምንም ለማንም ነገር አሁንም ቃሌ ነው ወዲ ኋላ ምን ፈረገረገበት ምን ፈራበት የለንም። አረሪት ፋኖ አረሪት ሚኒሻ አረሪሻ አባቴ ወንድሞቼን አላህ ያቆይልኝ ነው ምለው አመሰግናለሁ። አላህ ይስጥልኝ እና መሰግናለን እና መሰግናለን። ባካቸው ወቅ ያለ ወራ አስተለን ወራ አስተለን አመስግነለን ወቅ ያለ ወራ ያስፈልጋል። አዎ ቀደም ሲል እንደተናገርኩት ክብር ለሚገባው ባካቸው ክብር ሰጡ ያልኳችሁ ለዚህ ነው። ባካቸው የመከላከያ ኃላፊዎችና የዞን ወረዳ የዞን ኃላፊዎችና የወረዳ ኃላፊዎች ያካባቢው ህብረተሰብ በዚህ በመሰባሰባችንና የኛን ቃል አክብራችሁ በመገኘታችሁ ላመሰግን ይገባል። በርግጥ ወከቱ ቀደም ሲል ጀምሯል። ቀደም ሲል ገና ከልማት ከገበሬው ከሚያለማበት ጀምረው ፈልፍለው ነው የመጡብን። በዛን ሰዓት የግል ከስባችንን በመተው የአረዲት አጎራባች ሀገር በሙሉ እየተጓጓዘ ባለበት የመርዳት እና የመከላከል ስራ ከመከላከያም እየተቀላቀለ ብዙ ነገር ነበር። አሁን ሲገፋ እንደተባለው ያው የተባለው ነው ልዩነት የለውም መጥቷል አካባቢያችን ደርሷል። የአካባቢያችን ወጣት እና ጎረቤት ሀገር ትልቅ ትግል አድርጓል። ያለፈው የነሐሴ ወር ዝናብና የመስከረም ወር ዝናብ ይህን ታጣቂ ያለ ልብስ መከላከያ የዝናብ ልብስ የለው እራት የለውም ተቀላላ በየተራራውና በየጎርባው ዘጉን አጠናክሮ ያካባቢ አገሩን በትክክለኛ ትንሹም ትልቁም ታግሏል። ጀለኛውም ታጣቂውም በጠቅላላ ሁሉም የተሟላ ትጥቁን ይዞ በወኔ ታግሏል። አረዲትን ገፍተው በግጠኝነት በረጅም መሳሪያ የኛ የምዋጋው በክላሽም መሳሪያ ነው እነሱ በትላልቅ መሳሪያ በዲሽቃ በሞተር በተለያየ በትልልቅ በረጅም መሳሪያ እየመጡ ቀበሌያችንን ለአንድ ጊዜ ውሎ ወይ ለአንድ ጊዜ አዳር ብቻና ብቻ ነው አልዘፈኑበትም። መልሶ ይሄ ያለው ታጣቂያችን ከመከላከያ ሳይቀላቀል የመጀመሪያው በራሱ ታግሎ መልሶ ጎፋ ሰቅሎታል። ጎፋም እንደተሰቀለ ዝም አላለም እንዳይቀመጡ ጎፋ የጎፋና አካባቢ ብዙ ፍየል ጨፍጭፈዋል። እዛም እንዳይቀመጡ ከቤት ሳናድር በየጫካው ያደረነ ሰላም ስለነሳናቸው ከ15 ቀን በላይ አላደሩበትም። ከዛ ካምባቸውን በጨለማም ይዞ ተቆርጦም ይሄድ ለመኖር ሰላም ሲያሳጣቸው ያረዲት ያራቱም ቀበሌ የተዋቀረው ታጣቂያችን እዛ ያደረጉትም ጎፋ ያደረጉትም ካምብ ለመጨረሻ መኖሪያ ብለው ያሰቧትም ቦታ ከ15 ቀን በላይ አላደሩባትም። የታጣቂ በጨለማ የሾለከ ሰላም ሲነሳቸው ማታም ይሄደ ሰላም ሲነሳቸው ቀጥለው ለቀዋል። ከዛን ሲቶ በሰላም እየቆየን ይያለ ዘባችንንም እየተጠናከረ ያላንድ ቀን ማቋረጥ ዘቡን በታይ በላይ እንዲያለ የታጣቂ ይሄ
በዚህ በኩል የመጨረሻ ትልቅ ጦርነት አዞ የኛ መከላከያ ኮኔል ደርቤሽ በሺ በገብልን በቢነጋው የሰኞው ጥቅምት አንድ ቀን ትልቅ ጦርነት ተደርጓል። ያ ጦርነት መጀመሪያ የተጀመረው ከዚህ ታጣቂ ነው። ይሄ ታጣቂ የነበረው መከላከያችንን ቦታ ሲዘን ቦታ ያዙ ምሽግ ያዙ ብለን እኛ አዲስ ናችሁ እናንተ ብለን ከላላዶ ወንዝ እናንተና ወንዝ ነው ያለው በትክክለኛ ታጣቂው ጧት የመጀመሪያውን ጦርነት የተቋደሰው ይሄ ባለ ሽርጡ ታጣቂ ነው። ጀለኛም ሳይቀር እዛው ላይ እየገፋ እኛም ወደ ኋላ እየገፋን የቆሰለውም የሞተም ቢኖር መሳተን ተከፈለ። እየገፋ ሲመጣ ከመከላከያ ምሽግ ደርሷል። እኛም ከመከላከያ ምሽግ ደግሞ መከላከያችንን በጎን እንዳይጠቃ የምናውቀው መረጃ ደፋታ ነቀናታውን ከመከላከያ ውጪ ያዝነ በጎን ሰብረው የሚገቡን ታጣቂ በጎን እየቀለመ መከላከያችን ባለው ቴክኒክ ተጠቅሞ ጁንታን ደብድቦ ጁንታ በዚህ ሰብሮ ጃራ ሊገባ የነበረውን ጦር እንዲያለ ሬሳውን ያስጎተ ተመልሶ በዛው በነበረበት መንገድ መልሷል። የዛን ሰዓት ግን እንደነበረው እንደፍተኛው ጦር መስሎን ይሄ ገበሬ ይረግፍ ነበር። በትክክለኛ አላህ ሲረዳና ቀበሌውን ሲጠብቅልን እነ ኮኔል ደርቤ ያን ጦር ይዘው በመግባታቸው ከነሱ ጋር ሆነን ውጤት አስመዝግበን ከዚች ቀበሌ አልጨፈሩባትም አሏሉም አላደሩባትም የደረሱበትን ቀበሌ አቃጥለዋል ለብልበዋል። መሳሪያቸው በሩቅ የሚለበሉ ረጅም መሳሪያ ይዘዋል። ብዙ ነገር ቢያደርጉም ይበልጥ ተደብድቦ ከኛ ከሞተው በላይ 81 ሬሳ ያየ ልጅ አለ። በዚች በአንድ ሰኞ ብቻ ጀግናው መከላከያችን ግቡን አስመትቶ ባለው ተመልሶ ዲል አድርገው አልሄዱም ወር የነበሩበት ተመልሰዋል። እዛ ባሻገር ቀጠለ። ከዚህ የኛ መከላከያ ኃላፊያችን የመጣው ቀለበት ገብተናል እናንተ ልጆች ከኔ ጋር አብራችሁ መሆን አለባችሁ ህይወታችሁን ጠብቁ ብሎ አዋይተውና መከላከያም ሲወጣ ያልወጣ ልጆች እዚህ አለን እነሱን ሸኝተን እኛ እዚሁ ቦታው ላይ ነን። ቀጠለ እዚህው እንዳለን የሄደውም ታጣቂያችን ደሴም እስከሚገቡ ኮምበልሻም ደሴም ሲደመሰስኛ ተስፋችን አለ። እዚህ ያለን ብዙ ታጣቂዎች ከለከለ ማለት ይቻላል አገርን ትግራይ ጁንታ ደምስሶ ስለማይመራት አካባቢያችን አንለቅም በማለት እዚሁ እንዳለን ጎን በጎን ወደ ጠፋጨዳ ዘብ ያለግ ነው። ወደ ጠፋጨዳ ነው የገባ ነው። የትም ቦታ ገበያ ሳይዋል ሀይች ገበያ ለመጣው ሰው ዘብ የሆነ ገበያም ተጀመረና ሶስት ገበያ ይተናል። አካባቢያችን በጥንክርና ውጤት አስመዝግቧል። ለቀጣይም ላለው ነገር ይሄ ያለው ወጣታችን ያለው ህዝባችን ያሳለፈውንም እንዲቀጥልበት ነው ብለው ጨርሻለሁ።